ተማሪ ሆነን የተነገረን ተረት የሚያስታውሰኝ አንድ ጠንቋዮችን የሚጠላ አባይ ጠንቋዮችን የሚጠላ ንጉስ ነበር ይባላል እና አንድ አባይ ጠንቋይ ወደ አቅራቢያው ሲመጣ ያዙልኝ እገርፋለሁ ብሎ አሲዞ ያመጣዋል አንተ ጠንቋይ ነህ ይለዋል አው ታቃለህ ወደፊት የሚሆነውን ነገር አው እስቲ መጣቆ ሆነ እኔ መቼ እንደምሞት ንገረኛል ብሎ ጠየቀው ንጉሱ ይሄን ሲጠይቅ ጠንቋዩ ብልጥ ነበርና እኔ በሞት ጎማግስቱ ነው የምትሞት ብሎ ይነገረው በዚህን ጊዜ ንጉሱ ሱበሞተ በማግስቱ ሙሞት ከሆነ ይሄንን አደጋ ከመሽከም ይሄን አባይ ጠንቋይ ተሸክሜ ብኖር ይሻለኛል ብለው እየቀለቡት ነበር